ህይወት እንደምን አለሽ? ሰላም ነው? ሰላም ሰለሞን፣ እንዴት ነህ? አለን ይመስገን። አንቺ እንዴት ነሽ? ህይወት፣ ኑሮ እንዴት እያደረገሽ ነው? ኑሮ ጥሩ ነው። ያው ከኮሮና ጋር እየታገልን ነው። አዎ፣ ያው እንግዲህ ጊዜው ያመጣውን እንደ ጊዜው ነው አደለ? ባለበት ማለፍ የሚገባው። ለማንኛውም እንደዛ ያለፍሽ እንዳለ ገምታለሁኝ። ብዙ ለሚዲያ ቅርብ የምትባይ አይነት ሰው አይደለሽም። እንደው ዝም ብለው ስራ ከሚሰሩት መሀል ነሽ። እና የተለየ ምክንያት አለሽ ወይስ እኛም በራሱ ሰነፍን? ሚዲያ በእናንተ በወጣቶቹ ቋንቋ ብዙም አይመቸኝ። ትንሽም ሬዲዮ ይሻለኛል ይመስለኛል። እኔ ራሴን እንደ ፕራይቬት ሰው ነው የምቆጥረው እና ለዛ ነው አንዱም ብዙም ሚዲያ ጋርም አልቀርበው። እናንተ እንኳን አልሰነፋችሁም። አንዳንዴ ሚዲያው በራሱ ተመሳሳይ ሰው ላይ ያተኩራል የሚል ወቀሳም ስለሚነሳበት ነው ያነሳሁት። እና ከዚህ አንጻር ነው። ህይወት፣ ሶስት ተወዳጅ መጽሐፍት አሉሽ፣ ቀደም ብለን ጠቁመናቸዋል። የቅርቡ ምንትዋብ ታሪካዊ ልብ ወለድሽ ጥሩ እየተነበበ ነው የሚገኘው። እና በምን መነሻው ጻፍሽው ሊባል ይችላል? የእቴጌ ምንትዋብ ታሪክ እንግዲህ በረዳት ፕሮፌሰር አበባ አያሌው አሳሳቢነት ነው የተጻፈው። የስዕሉ ታሪክ የራሴ ሀሳብ ነው። ጉዳዩ ላይ ላለፉት ዓመታት ስራ መስራት ፈልግ ስለነበረ በአጋጣሚ ተጠቀምኩ። የመጀመሪያው በአማርኛ ቋንቋ የጻፍሽው ስራ ነው። የቀደሙት በእንግሊዝኛ ተጽፈው ነው ወደ አማርኛ የተተረጎሙ ናቸውና እንዴት ነበረ ራስሽን ወደ አማርኛ ቋንቋ ጸሐፊነት ያመጣሽበት መንገድ? በራሱ የተፈተንሽበት ነው ብሎ መውሰድ አይቻልም? ምናልባት ብትናገሪውም አማርኛ በራሱ ስነ ጽሁፋዊ ለዛዎች ስላሉት ማለት ነው። ያው በቃ በአማርኛ ልጻፍ ብዬ አስቤ ነው። ጽሁፍ በአማርኛ ሆነ በእንግሊዝኛ በማንኛውም ቋንቋ ሲጻፍ ፈታኝ ነው እና ያው ፈተናው ሁልጊዜም አለ። በተለይም ይህን ጽሁፍ በአማርኛ ልጽፍ ስለመረጥኩ ነው። ቋንቋን በተመለከተ በየትኛውም ቋንቋ ሲጻፍ ጽሁፍ ፈታኝ ነው እና ፈተናው አይቀርም። እሺ፣ ወደ ቅርቡ ነገር እንምጣና በቅርቡ ይህን መጽሐፍ ጠቅላይ ሚኒስትር አብይ አህመድ አድንቀው ብዕርሽ አይንጠፍ ብለዋል እና በመሪ ደረጃ መደነቅ ምን አይነት ትርጉም አለው? ምንም ጥርጥር የለውም። ደስታና ክብር ተሰምቶኛል። ለእኔ ከኔ ደስታ የበለጠ ስለ ዶክተር አብይ ብዙ ነግሮኛል። ማለትም በዚህ ፈታኝ ወቅት ስለ ንባብ ጊዜ አግኝተው ማንበባቸው፣ ስለ ስነ ጽሁፍ ያላቸውን ፍቅር አሳይቶኛል። እንደገናም ደግሞ ስለ ሰዎች ስራ ትዊተር ገጻቸው ላይ ወጥተው ይህንን ማለት መቻላቸው ለዜጎቻቸው ያላቸውን አክብሮት አሳይቶኛል። መልካም። እንደው 7-8 ወር አካባቢ ሆኖታል ይሄ ታሪካዊ ልቦለድ መጽሐፍሽ ከወጣና የጠቅላይ ሚኒስትሩ አድናቆትም ያው በደንብ ካነበቡት በኋላ እንደሆነ ነው የሚያስታውቀውና በገጻቸው ላይ ነው የተመለከትሽው ወይስ ደውለው ነግረውሻል ይህንኑ አድናቆት? ላንቺስ እንዴት ባለ መልኩ ደረሰሽ? ደውለው እስከሆነ በገጻቸው ላይ መጀመሪያ አልተመለከትኩም። ማለትም እኔ ብዙ ሶሻል ሚዲያ ላይ የለውም እና ግን አንድ ሰው ቴሌግራም አስተያየቱን ወድጀዋለሁ ብሎ ከጀርመን ሀገር ላከልኝ እና ምንድን ነው አስተያየቱ ብዬ አልገባኝም ነበር። ጠይቄው እሱን ስመለስ አንዲት የስራ ባልደረባዬ የነበረች ልጅ ልካልኝ አገኘሁት እና በዛ እንደዛ ነው ያወቅኩት። አይ ጥሩ። እንግዲህ በእኛ ሀገር አዲስ ከሆነ እንጂ በዓለም ላይ ዝነኞች የወደዱት መጽሐፍ በጣም ብዙ ሽያጭ እንደዚሁም ደግሞ ተነባቢነትም ይጨምራል። እንደ አጋጣሚ አዟሪዎችንና ሻጮችንም ጠይቄ ነበርና ብዙ ጠያቂዎች ምንትዋብ መጽሐፍን እየፈለጉ እንዳለ ሰምቻለሁኝና እንዲህ አይነት ሀሳቦችንም ወስጃለሁ። ምናልባት አንቺ እንዲህ አይነት አስተያየት ወይም ትዝብት አልደረሰሽም? ምን አስተዋልሽ? ስለ ሽያጭ ምንም ያወቅኩት ነገር የለም። አሁን ከቤት አልወጣም። የምሰራውም ስራ ከቤት ነው። ሻጮችም ጋር ደውዬም አላውቅም እና አላውቅም ምን ደረጃ ላይ እንዳለ። ምንትዋብ ያው ታሪካዊ ልብ ወለድ ነው እና ምን ያህል በቂ ጥናት ታደርገሽበታል ሊባል ይችላል። አንዳንዶች በራሱ ልፋት እንደነበረው ያሳያል ይላሉ እና እንደው ካንቺ እንወቀው ቦታው መሄድ የሚጠይቅ ይመስለኛል አደለ? በዘመኑ ላይ በነገራችን ላይ ብዙ መረጃ የለም።
ግን የምችለውን ደግሞ ያህል አንብቤ ያለው ቦታውም ላይ ደጋግሜ ሄጅ ያለው ጎንደር ፋሲል ቤተ መንግስት ግቢ ውስጥ፣ ቁስቋም ቤተ ክርስቲያን ግቢ ውስጥ ቁጭ ብዬ ጽሁፎችን ጽፍ ነበረ። ከሰዎች ጋር እዛ እወያይ ነበረ እና ከነዚህ ሁሉ ተነስቼ ነው የጻፍኩት። አዎ፣ ለማንኛውም መጽሐፍሽን ጠቅላይ ሚኒስትር አብይ አህመድ አንብበው አድናቆታቸውንም ገልጸዋል እና እንዲህ በመሪ በአንባቢያን መወደድ ብርታት ነው ብዬ አስባለሁኝ። እና ህይወት፣ ምን እያሰብሽ ነው? አዳዲስ ስራዎች ምን እንጠብቅ? አዲስ ስራ እንግዲህ ያው ሲወጣ ይታያል። ስለዚህ ሲወጣ ጠብቁ ነው። ለማንኛውም እንጠብቃለን። አንዱ መጽሐፉ ላይ አሁን ስላለንበት የሀገር ግንባታ ትምህርት ይሰጣል ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸውታል እና ከፍቅሩም ከጠቡም ከሽኩቻውም አንዱ ሲገነባ ሌላው ለማፍረስ ከሚጥረው፣ አንዱ ለሀገር ሌላው ለመንደር ከሚያስበው ብዙ እንማርበታለን ብለዋል ጠቅላይ ሚኒስትር አብይ አህመድ። እና አንቺ ደግሞ በራሱ ጸሐፊው ነሽ እና የመጽሐፉ ለሀገር ለሁላችን ምን ያስተምራል? ዶክተር አብይ ትክክል ብለዋል። የእቴጌ ምንትዋብ ዘመን ከኛ ጋር የሚያመሳስለው ብዙ ነገር አለው። አንዱ እንግዲህ እነሱ እንደነገሱ ሀገሪቱ ለመጀመሪያዎቹ ጥቂት ዓመታት በሰላም እጦት ትንገላታ ነበረ። ሀገርን ማረጋጋትና መንግስትን የማደላደል ጉዳይ እጅጉን አሳሳቢ ነበረ ለነሱ። ያን ጊዜ ደግሞ ዳግማዊ ሚኒሊክ ገና ልጅ የነበረበት ወቅት ነበር። እቴጌ ምንትዋብ እንግዲህ ከሚታወቁባቸው ዋና ዋና ነገሮች ውስጥ አንዱ ጥበብ ያላቸው ፍቅር ነው። ሌላው ለዲፕሎማሲ፣ ለእርቅ፣ ለምህረት የነበራቸው አስተሳሰብ ነው እና እሱ ብዙ ረድቷቸው ሰላምን ሊያመጡ ሊያረጋጉ ችለዋል ሀገርን ማለት ነው እና ለምሳሌ በሃይማኖት ክፍፍል ምክንያት የነበረው ለዘመናት ጭቅጭቅና ንትርክ በሳቸው ዘመን ቀርቶ ማለትም አስታርቀው አንድ ማዕድ ላይ አቅርበው ቤተክርስቲያኒቱ አንድ እንድትሆን ለአርባ ዓመት ማድረግ ችለዋል እና እንግዲህ እዚህ ላይ የምንማረው ሰላም ማስፈን በመቻላቸው ለአርባ ዓመታት ሀገሪቱ ሰላም ሆና ትምህርት፣ ኪነ ህንፃ፣ ስዕል፣ ሙዚቃ፣ የቁም ጽህፈት እነዚህ የመሳሰሉት ጥበባት ከመቼውም ጊዜ የበለጠ አብበውና አድገው የነበረበት ዘመን ሆነ እና በእኔ ግምት ከጎንደር ዘመን ሁሉ የነሱ ወርቃማ ዘመን ሆኖ አልፏል። ይህ የሚያመለክተን ሰላም ለሀገር ግንባታና ለሰው ልጅ ልማት ምን ያህል አስፈላጊ እንደሆነ ነው። ሌላው ትምህርት የምንወስደው ለአንድ ሀገር ሰላም፣ መረጋጋትና ቀጣይነት ተቋማት ምን ያህል አስፈላጊ እንደሆኑ ነው። የእነሱ ግዛት መጨረሻ ላይ ተቋማቱ ማለትም ኪንግሺፕ የምንለው የንግስት ስርዓቱን ንግስታቱ ምናምኑን የሚይዘው ስርዓት፣ ፍርድ ቤቱ፣ የመኳንንት ጉባኤ እና ደግሞ ቤተ ክርስቲያን መከፋፈል፣ እነዚህ ነገሮች በሙሉ ተቋማቱ በመፍረሳቸው የተነሳ ዘመነ መሳፍንት ሊገባ ችሏል እና ተቋማት መገንባት ጉዳይ እጅጉን አስፈላጊ እንደሆነ እንማራለን ከዘመኑ። መልካም። ቅድም ለመጥቀስ ሞክሬያለሁ፣ ሁለቱ መጽሐፎች በእንግሊዝኛ ነው የተጻፉት። ይሄኛው የመጀመሪያ አማርኛ መጽሐፍሽ ነው እና ወደ አማርኛ ጸሐፊነት ሙሉ ለሙሉ ገብተሻል ሊባል ይችላል? ሊሆን ይችላል። መጨረሻ ልጽፍ ስቀመጥ ነው በምን ቋንቋ መጽሐፍ እንደምፈልግ ማውቀው። መልካም። ዋናው የተገናኘንበት ጉዳይ ያው ምንትዋብ ታሪካዊ ልቦለድሽ በጠቅላይ ሚኒስትር አብይ አህመድ ተነቦ የተገለጹ የአድናቆት ቃላቶች እንደዚሁም ደግሞ ለሀገርም የሚጠቅሙ ሀሳቦች አሉበት በሚል ማወደሳቸውን ብዕረ ሻይንጠፍ ማለታቸውን ተከታትለን ነው የደወልንልሽ እና እናመሰግናለን። እንደው በባዶ እንዳይሆን ሙዚቃ እንደምታዳምጪ ገምታለሁ። አንድ ሙዚቃ ልጋብዝሽና ልሰናበት። ብዙ ምርጫዎች አሉ፣ ግን ለጊዜው የጌታቸው ካሳን ሀገሬን አትንኳት ብታሰማኝ ደስ ይለኛል። በጣም እናመሰግናለን። ጌታቸውን እንጋብዛለን። ህይወት ሰላሙኝ። እሺ፣ ደህና ሁን ሰለሞን። በጣም አመሰግናለሁ። እሺ።